አሜባ የተለያዩ የሰውነት ክፍሎችን የሚያጠቃና በአይን በማይታዩ ትናንሽ ረቂቅ ህዋሳት አማካኝነት የሚመጣ በሽታ ሲሆን ባላደጉና በማደግ ላይ ባሉ ሀገሮች ላይ በብዛት የሚከሰት በሰው ልጅ የምግብ መፍጫ ስርዓት ውስጥ የሚስፋፋው ጥገኛ ተውሳክ አብዛኛውን ጊዜ ምንም ጉዳት ሳያደርስ በትልቁ አንጀት ውስጥ ተደብቆ መኖር የሚችል ሲሆን አንዳንዶቹ የአሜባ ዝርያዎች ለከባድ በሽታዎች መንስኤ እንደሚሆኑ ጥናቶች ያሳያሉ። ብዙ ጊዜ አሜባ እንግዲህ ከኛ ሀገር በጣም ኮመን ኢንፌክሽን ነው። በጣም ብዙ ሰውን የሚያጠቃ ምንድነው የሚባለው ኢንደሚክ ነው የሚባል በእንግሊዝኛው እንግዲህ ኢንደሚክ ማለት በቃ ከዚህ ልክ እንደ አብሮን የሚኖር የጤና ችግር ነው ማለት ነው በብዛት እና ያው ወዲያውኑ እንግዲህ አሜባ ሁለት አይነት የጤና ችግር ያላቸው ሰዎች ሊኖሩ ይችላሉ። አንደኛው ኢንፌክትድ ሆነው ግን ምልክት የሌላቸው ይሄንን ሲስት ፓሰር እንላቸዋለን። የጤና አይታመሙም የጤና ባለሙያ እርዳታም ላይጠይቁ ይችላሉ፣ ግን ለኢንፌክሽኑ ምንጭ ሆናሉ። ለሌላው ሰው የማስተላለፍ ነገር ይኖራል። ሌላው ደግሞ አንዳንድ ሰዎች ከዚህ አልፈው ምልክቱ ለምሳሌ የሆድ ህመም ችግር ሊያጋጥማቸው ይችላል። ከዛም አልፎ ከሰውነታችን ውስጥ አልፎ ጉበትም ድረስ ሌሎችን ቦታዎች ላይ ርቀት ያለው ቦታ ሊሄድ ይችላል። አሜባሲስ ምን ነው ማለት ነው በአማርኛው አያሜባ በሽታ ምን ነው እና ወዲያውኑ ህመሙ ሲሰማን ሂደን ስንታከም መድኃኒቶቹ ያንን ተዋስ ያጠፉታል ወይንም መጠናቸውን ይቀንሳሉ። አሁን እኛ ሀገር ምልክት ይዘን ወደ ጤና ተቋም ስንሄድ ምንታከመውን አይነት ስናይ የምንወስደው መድኃኒት አንጀታችን ውስጥ ያለውን የተዋስ ያጠፋዋል። ነገር ግን የተወሰነ ሊቀር ይችላል። ያ የተወሰነ ሲቀር እኛ ሲስት ፓሰር ይሄ በሽታ ምልክቱ የሌለን ኖርማል እንትናችን ስንመለሳለን፣ ግን ፈጽሞ አልሻርንም ይሄን መሻር ነው የሚባለው ትክክለኛ አገላለጽ ፈጽሞ አልዳንም ማለት ነው። ስለዚህ በዛ ሁኔታ ባለንበት ሰዓት ሌላ ጊዜ ደግሞ ሊነሳብን ይችላል። እሱ ነው አንዱ እና ይሄ አይነት ችግር ባለባቸው ሰዎች ላይ ምን መከረው ምንድነው የመያዝ ድላቸው ዝቅተኛ ከሆነ እና ደግሞ የሚኖሩበት የኑሮ ዘይቤያቸው እንደገና ኢንፌክሽን ሊያዙ የማይችሉበት ሁኔታ ካለ፣ ሁለተኛ ደግሞ ወደ ውጭ ለምሳሌ ሲሄዱ አሜባ በጣም ዝቅተኛ ነው የስርጭቱ ሁኔታ። ስለዚህ እነዚህ አይነት ሰዎች መጨረሻ ላይ የሚሰጣቸው መድኃኒት ይጨመርላቸዋል። ያ መጨረሻ የሚሰጠው መድኃኒት ሲጨመርላቸው ይሄ ሜትሮኒዳዞል ከሚባለው በተጨማሪ ከችግሩ ኮምፕሊትሊ ኪውርድ ይሆናሉ ማለት ነው። ስለዚህ ይህንን ባልዘጋንበት ሁኔታ እና ደግሞ ኑሯችን አሜባ የተለምዷዊ ችግር በሆነበት ህብረተሰብ ውስጥ ስንኖር ደጋግሞ የመያዝ ድላችን ከፍተኛ ነው። ምክንያቱም ምንጩ ብዙ ነው። ሪኢንፌክሽን እንደገና ልንያዝበት የምንችልበት አጋጣሚ በጣም ሰፊ ነው። ስለዚህ ይሄኛው ተመልካቻችን ከዛ ውስጥ ሊሆን ይችላል። ሪኢንፌክሽን እንደገና ደጋግሞ የችግሩ ተጋላጭ ሊሆን ይችላል። እሱም አይደለም ይሄ የመያዝ ድሌ ዝቅተኛ ነው አናኗሬ ከዚህ ከኢንፌክሽን የሚያጋልጥ አይደለም ከተባለ ደግሞ ይህ ሰው ከሜትሮኒዳዞል በኋላ ሁለተኛ መድኃኒት ከሚቀረውን ቅሪት የተዋሱን አይነት ተከታትሎ የሚያጠፋልን የመድኃኒት አይነት ይጨመራል ማለት ነው። እሱን በማድረግ ፈጽሞ ከበሽታው ነፃ እንዲሆን ማድረግ እንችላለን። ነገር ግን as we are living in endemic area አሁን የምንኖርበት የአሜባ ኢንደሚክ ካንትሪ ስለሆነ የመያዝ ድላችን ከፍተኛ ነው። ይሄ ይኖራል እንደ ችግር። እንደ ሄልዝ ላይን ድረገጽ መረጃ የአሜባ ተህዋስ ከአንጀት አልፎና ተሰራጭቶ ጉበትን፣ ሳምባንና ሌሎችን የሰውነታችንን ክፍሎች ሊያጠቃ ይችላል።
በአለማችንም በአመት ከ40 እስከ 50 ሚሊዮን ሰዎች ካንጀት ውጪ በአሜባ የሚያዙ ሲሆን ከባድ የጤና እክልም ሊያጋጥማቸው ይችላል።